አዳሩን በአብዛኛው የአማራ ግዛት እጅግ አስደሳች የሚባል ኦፕሬሽን ተሰርቶ መድሯል በሰሜን ጎንደር ወገራ አውራጃ ባምባ ጊዮርጊስ ከተማ ከኦነግ ብልጽግና ጋር ወግነው ህዝቡን ሲያሰቃዩ የነበሩ ብልጽግና ባለሥልጣናት ባንዳ ሚልሻና አድማ ብተና ፖሊሶችም በቴዎድሮስ ብርጌድ ፋኖ ነበልባሎቹም እርምጃ እንደተወሰደባቸውም ታውቋል በተመሳሳይም በጎጃ በባህር ዳርና መሸንቲ ምዕራዊ አካባቢ ባለችው ቆጥቆጥማ በኩል አራት ተሽከርካሪ ኃይል ሙሉ በሙሉ በ ግናው የኢንጂነር ፋኖ ማንችሎት ኃይል እንደተመታም ታውቋል በተመሳሳይም ሀይሎች ጨፍጫፊናም ወራዳው ዘራፊ ሰራዊት አባላት ከነተጥቃቸውም የሸታ እንደሆኑ የደረሰን ዘገባም ያመለክታል በተመሳሳይም በአሁኑ ሰዓትም በባህርዳር ከተማ የሚኖሩ የጎዳና ተዳዳ እያፈሱ ወደ ማሰልጠኛ ተቋም እያስገቡ እንደሚገኝም ታውቋል በሸዋ ጠቅላይ ግዛት መራቤቴ አለም ከተማ ከፍተኛ የሚባል የድሮን ቅኝት እየተካሄደ እንደሚገኝም ታውቋል ደንበጫም አዳሩን የተሰማ አንድ መረጃም አለን ሰላም እና ጤና ያላችሁበት የዓለም ጥጉ ሊደርሳችሁ ክቡራን የተከበራችሁ የንስር ፕሮዳክሽን ቤተሰቦች እንደምንቆያችሁ የሰዓቱ አንገብጋቢ መረጃዎችን አጠናክን ይዘርላችሁ መጠናል ለቻናችንም አዲስ የሆናችሁም ካላችሁም ሰብስክራይብ ማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እየጋበስኩኝ በቀጥታ ወደ ሰዓቱ መረጃዎች ማለትም ይሆናል አብራችሁንም ቆዩ በቅድሚያም በሰሜን ጎንደር ወገራ አውራጃ ባምባ ጊዮርጊስ ከተማ ከኦነግ ብልጽግና ጋር ወግነው ህዝቡን ሲያሰቃዩ የነበሩ የብልጽግና ባለስልጣናት ባንዳ ሚልሻና አድማ ብተና ፖሊሶች ባንዳዎች በቴዎድሮስ ብርጌድ ፋኖ ነበልባሎቹ እርምጃ ሲወሰድባቸው ብል የሆኑት ደግሞ እጃቸውን ለፋኖም ሰጠዋልም ተብሏል በርካታ የፖለቲካ ታሳሪዎችም ተፈተዋል የፋኖ ሰርጂካል ኦፕሬሽን ልክ እንደተጀመረ ካድሬው ላገዛው ሰራዊትም ድረሱልን አለቅም ብለው ቢደውሉም እዛው ተወጡት ብለው ጆራቸው ላይ ጠርቅሞ ተጠቅሞባቸዋልም ተብሏል በተመሳሳይም በደቡብ ጎንደር አለምበርና አለምሳጋም ወደ ደብረታቦር ታቦር ሊሄድ ሲንቀሳቀስ የነበረው ያገዛዙ አራዊት በፋኖ አናብስቶቹ በደረሰበት የደፈጣ ጥቃት ከአንድ አይሱዚ በላይ ሞትና ቁስለኛም እንደተደረገም ታውቋል በተመሳሳይም በጎጃም በባህርዳር መሸንቲና ምራዊ መካከል ያለችው ቆጥቆጥማ በኩል አራት ተሽከርካሪ ኃይል ዲሽቃና ጭኖ ሲንቀሳቀስ የነበረው የአብይ ምድ ኦነግ መከላከያ በጣና ብርጌድ ነበልባል ፋኖቹ የደፈጣ ጥቃትም አመድም ተደርጓል በዚህ ይህ ጠላት ተጨማር ኃይል አብዛኛው ወደ ሲወል ሲሸኝ ከሞት የተረፈው አራዊት ፈርጥቶ በመንገድ ያገኛቸውን ከአስር በላይ የሚደርሱ ንጹሃን ዜጎችን ጨፍጭፎ እንደወጣ ነው አሁን የደረሰን ዘገባም የሚያመለክተው በተመሳሳይም በባህር ዳር ከተማ የሚኖሩ ጎዳና ተዳዳሪ ልጆችን በማፈስ ወደ ስራ አመራር አካዳሚ በማስገባት ምግብና መጠጥ እያቀረቡላቸው ስልጣናም እየሰጧቸው ይገኛል አላማው እጅ ሰጡ መባሉን ተከትሎ እንጂ የሰጡ ፋኖች ናቸው ለማለት ሲሆን ከሚቀጥለው እሁር ጀምሮ ደግሞ የአሚኮ ጋዜጠኞች ወደ ቦታው በመሄድ ቀረጻ ሊያካሄዱ እንደሆነም ታውቋል ቀረጻውን ካካሄዱ በኋላም ከ12 ዓመት በላይ የእውነትን ወደ መከላከያ ማሰልጠኛ ሊወስዷቸው መሆኑም ተረጋግጧል ከሶስት ቀናት በፊትም ደብረታቦር ከተማ ላይ የጎዳና ተዳዳሪ ልጆችን ወደ ዩኒቨርሲቲ በማስገባት አሚኮ ዘገባ መስራቱም የሚታወስ ነው በመሆኑም በአሁኑ ሰዓትም ደግሞ የጣና መብረቆች ከባህር ዳር መሸንቲ አቅራቢያ ባለችው ቦታ በኤፌሰር በሲኖትራክ በኦራል ቁጥር በጣም ብዙ ያለው የአብይ መድ ሰራዊት በደፈጣም እያበራዩትም እንደሚገኙ ታውቋል በዚህ የሚያነሳቸውም አገዛዙ በአሁኑ ሰዓትም እጅግ በርካታ የጦር መሳሪያዎችን የያዙም ከመኮድ የወጡም የአገዛዙ ስልጣን አስጠባቂ የኦሬድ ወታደሮችን እየላከ እንደሚገኝ ነው የደረሰን ዘገባም የሚያመለክተው በተመሳሳይም የአራዊት ሰራዊት መሳሪያና ሬሽን የጫኑ የመከላከያ ተሽከርካሪዎች ባጀብ ደጀንን አልፎ እየተጓዙ እንደሆነ ታውቋል በመሆኑም በሁለቱም የጎጃ መስመር ለሚገኙ ነብሮች ስልክ በመደወል መረጃውን እንዲደርስም እንዲደርስን ቪዲዮ ሼርና ላይክ እንድታደረጉም ከወዲሁ እንጠይቃለን በተመሳሳይ መረጃም በትላንት ነው ታሳስ ዓ ም ከቀኑ 10 ሰዓት ገደማ ይህ አማራ ህዝባዊ ልፋን ነው በደንበጫ ከዋዲ ኢየሱስ አዲስ አለም ወደ ደንበጫ የመጣ የነበረውን አሸባሪ የአብይ አህመድ ሰራዊት ጋንትና በምትባል ቦታ ላይ በቆረጣ ድባቅን መቶታልም ተብሏል በአሁኑ ሰዓት ማለትም ከምሽቱ አራት ሰዓት ከምሳ ጀምሮ በደንበጫ ከተማ አልፎ አልፎ ተኩስ እንደሚሰማ የመረጃ ምንጮቻችንም እየጠቆሙም ይገኛሉ ይበንዲ እንዳለም ደግሞ በሸዋ ጠቅላይ ግዛት መራቢቴ ዓለም ከተማ የድሮ ንቅኝት ታካሂዷል ሲሉ የመርጃ ምንጮቻችንም ጠቁሟል በአሁኑ ሰዓትም እግረኛው ሰራዊት ሙሉ በሙሉ ያለቀበት አሸባሪው አብይ አህመድ ያለውን አንድ አማራጭ ተጠቅመው የአየር ውጊያ ሊጀምር እንደሚችልም የሚወጡ ዘገባዎችም ያመላክታሉ በተመሳሳይም ሀ2 ጨፍጫፊውና ወራዳው ዘራፊው የሰራዊት አባላቶች ከነት ጥቃቸውም የሽታ ሆኗለም ተብሏል በጥንታዊቷም የጁቤ ከተማ ላይ ሰፍሮ ከነበረው የጨፍጫፊው ሰራዊት ውስጥ ሀ ሁለት አባላት ከነት ጥቃቸውም እምጥ ግቡ ስምጥ ሳይታወቅ ሲሰወሩ እንዲሁም ወለጋ ላይ ሰፍሮ የነበረው አራዊ ሰራዊት የትግባ ይባሳ ይታወቅም ብትንቱን ወጥቷል ሲሉ የመርጃ ምንጮቻችንም እየጠቆሙ ይገኛሉ ኦነግ ብልጽግና በዚህና መሰል ኩብልሎች በርካታ ወታደሮችን እያጣምቅ እየቀጠለ ነው ይህ በእንዲህ እንዳለ ደግሞ አዳሩን በደብረ ማርቆስ ከተማ እጅጉን የተኩስ እሩምታ ሲሰማ እንደነበረም ታውቋል በተለይ ደግሞ ቦሌ ሰፈር 20 ሜትር ውሃጋኑ ተብሎ በሚጠራው አካባቢ ከሮገቤ የተነሱ በርካታ ፋኖች አዳሩን ወደ ደብረ ማርቆስ ከተማ ዘልቀው ገብተው እንደነበረና በተለይ ደግሞ ከሌሊቱ 6 ሰዓት በኋላ እስከ 7 ሰዓት ድረስ ለአንድ ሰዓት የቆየም ከባድ የድሽቃ ውጊያ አስካሄድ እንደነበረም ታውቋል እንደ መረጃ ምንጮቻችን ገለጻ ከሆነ ውጊያው እስከ ድረስ እሚበርድም አይመስልም ይላሉ ይሁንና በአሁኑ ሰዓትም ያልተመረጫለች ቢሆንም ለሊቱን ግን አዳሩን እጅ ከፍተኛ የሚባል የተኩስ እሩምታ ሲሰማ እንደነበረም ታውቋል የፋኖ ኃይሎችም ወደ ከተማ አቅራቢያም ተጸግተው ከገዛ ሰራዊት ጋር ሲዋጉ እንደነበረ ነው የደረሰን ዘገባም የሚያመለክተው ጀግናው የአማራ ልጅ በአሁን ሰዓትም በሁሉም የአማራ ከተማ የሚገኙ ትላልቅ ከተሞችን ከቧቸውም ይገኛል ላብነትም በአሁኑ ሰዓትም ባህር ዳርን ከተማ ሙሉ በሙሉ ከቧት የሚገኘው ጀግናው የአማራ ፋን ነው በፈለገበት ሰዓትም ወደ ባህርዳር ከተማ እየገባ የተለያዩ ሰርጂካል ኦፕሬሽኖችን ጠናቀቀ እየወጣም ይገኛል አሁን ደሞተረኛም ደብረ ማርቆስ ስሙን አለች ደብረ ማርቆስ አዳሩን በፋኖቹ ተከባ በርካታ ሰርጂካል ኦፕሬሽኖች ሲሰሩባት እንደነበረና አገዛዙ ኃይልም ከባባድ የሚባሉ መሳሪያዎችን ሲተኩስ እንደነበረም ታውቋል በተመሳሳይ እዛው ደብረ ማርቆስ ከተማ በትላንት እለትም ስላሴ ኮንዴሚኒየም ተብሎ በሚጠራው አካባቢ ጋር ከፍተኛም የጥይት እሩምታ ሲሰማ እንደነበረና የአገዛዙ አሽከሮች ሚልሻና ባንዳ አድማ ብተኖቹም በየቤቱ እየገቡም ሲፈትሹ እንደነበረም ተስተውላል በተመሳሳይ መረጃ ደግሞ ወደ ደብረ ታቦርም እንሻገራለን ተስፋ የቆረጠው የኦርሙማ የአብያ አምር ጨፍጫፊ መንጋ በጎንደር ደብረ ታቦር አንደኛ ደረጃና ሁለተኛ ደረጃ ተማሪዎችን አስገድደው ትምህርት እንዲጀምር ካደረጉ በኋላ ከትላንት በስቲያ በ182016 ዓ ምት የብራኑ ጁላ ገዳይ ቡድን በየትምህርት ቤት በማሰስ ትምህርት ገበታ ላይ የሚገኙ ተማሪዎችን በሙሉ እያፈሱ ሲሆን በተመሳሳይ ካለምበር አካባቢ ከትላንት በስቲያ በ182016 ዓ ምት የገበያ ቀነ በመሆኑ የገበያ ቦታ የተገኘውን ህዝብ በማፈስ ከትምህርት ቤቶች ስፍር ቁጥር የሌላቸውን ከታፈሱ ተማሪዎች ጋር በመቀላቀል የኦነገዳዊ መንጋ ጭነው ወደ ባህር ዳር መስመር ከቀኑ 7 አካባቢ ከደቡብ ጎንደር ደብረ ታቦር ወረታ መካከል በምትገኘው አለም በር የሚባል አነስተኛ ከተማ መድረሳቸውም ታውቋል በአሁኑ ሰዓትም በአማራ ህዝብ ላይ ከፍተኛ የሚባል ዘር ማጥፋት እየፈጸመበት የሚገኘው የጁላ ወታደር ልጆችን ከትምህርት ቤት ነጋዴውን ከገቢያ እያፈሰ እጅ የሰጡ ፋኖች ናቸው እያለ በየቀኑ የአሚኮ ጋዜጠኞችን እያተለተለ ኦፕሬሽን እያሰራ ይገኛል ነገር ግን ጀግናው የአማራ ፋኖ አድለም እጃቸው ሊሰጡ በአሁኑ ሰዓትም እጅግ እልህ አስጨራሽ የሚባሉ ጊያም በተለያዩ ከተሞች እያደረጉ እንደሚገኙ ነው የሚደርሰን ዘገባም የሚያመለክተው ዜና በሚጠናከርበት በአሁኑ ሰዓትም በምዕራብ ጎጃም አካባቢ ነገሮች ውጥረት ላይ እንዳሉና የአገዛዙ ሰራዊትም ከፍተኛ ወታደሮቹ እያጣ እንደመሆነ የደረሰን ዘገባም ያመለክታል በዚህ በኩል ደግሞ አሚኮ ፋኖች እጃቸውን ሰጡ ያለም ተረትተረትም ያወራል የሰዓቱ የንስር ፕሮዳክሽን መረጃዎች እነዚህ ነበሩ በሌላ የመረጃ ሰዓት እስከምንገናኝ ሰናይ